አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የልጅ ፋፌ ቱቤት ሰዎች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሀገራችንንም አላህ ሰላም ያርግልን። ተጨማሪ ሌላም አሪፍ ነጻ ሸበካ ላሳያችሁ ነው የመጣሁት ማለት ነው። ተጠቀሙበት ይህንን አውርዳችሁ። እንዲሁም ለልጅ ፋፊ ዩቱብ ቻናል አዲስ ከሆናችሁ ሰብስክራይብ፣ እንዲሁም የደወል ምልክቱን በመንካት ቤተሰብ ይሁኑ። የተለያዩ ቪዲዮዎችን በምንለቅበት ሰዓት በፍጥነት ይደርሳችኋል። ቪዲዮን ላይክ፣ ሼር፣ ሀሳብ አስተያየታችሁን በኮሜንት ላይ ጻፉልኝ። እንዲሁም ቀን ላይ የለቀኩት አሪፍ ነው፣ ይሰራል፣ ተጠቀሙበት ማለት ነው። እና ጓደኞቼ አጠቃቀሙን አላሳያችሁም ማለት ነው። መጀመሪያ ስሙንና ምልኩን አሳያችኋለሁኝ። እናንተ ፕሌስቶር ላይ ትሄዱና ሰርች ቦታ ላይ ትጽፋላችሁ ማለት ነው። ከዛ አፑን ታወርዳላችሁ። ካወረዳችሁት በኋላ መጀመሪያ ሸበካ ያስፈልጋችኋል። አፕዴት አድርጉት ማለት ነው። አፕዴት ካደረጋችሁት በኋላ ከፍታችሁ መጠቀም ነው። ሌላ ፕሮሰስ ነገር የለውም። በዚህ መልኩ ተጠቀሙበት ማለት ነው። ቪዲዮ ስለቅላችሁ ደግሞ አጫጭር ነች፣ 2-3 ደቂቃ ነች ማለት ነው። ያን ያክል ረጅም ቪዲዮ አይደለም የምለቅላችሁ ማለት ነው። እና በአንዳንድ ልጆች ደግሞ የምትሳደቡ አላችሁ፣ እንደው ተቆጠቡ። እስኪ ሙስሊም የሆናችሁ እህት ወንድሞች ባሰርቡ መልካም ነው። ከቻላችሁ አበረታቱኝ። እኔ የምሰራው መልካም ነገር እንጂ ስድብ ወይም ዘረኝነት አይደለም እንትን የምለው ማስተላልፈው እና እንትን ባትሉኝ መልካም ነው እላችኋለሁ። አሁን የአፕሊኬሽኑን ስም እና ፎቶውን ላሳያችሁ ጓደኞች። ይህንን ነው። ይህንን ሰርች ስታደርጉት ይመጣላችኋል። ከዛ አውርዱት ማለት ነው። እንደነገርኳችሁ ነው፣ እንደ በፊት ነው አጠቃቀሙ። ያኔ ምንም የተቀየረ ነገር የለም ማለት ነው። በፊት እንደማሳያችሁ ማለት ነው። መጀመሪያ አፕሊኬሽኑን ታወርዱታላችሁ ከፕሌስቶር ላይ ሰርች አድርጋችሁ፣ ከዛ አፕዴት አድርጋችሁ መጠቀም ነው። ኮድ የለውም። የሚሰራው ደግሞ ለዘይን ነው። ዘይን ነው ለጊዜው የተለቀቀው፣ ሌላው አልተለቀቀም ማለት ነው። ሌላው የሚሰራው ሞባይሌ ባለ 60 ይሰራላችኋል። ዘይን ባለ 60 በብር መጭናችሁ የምትጠቀሙ አፕሊኬሽኑ ይሰራላችኋል ማለት ነው። ዋይ 25 እንደገና ቪቢ ኤቱ ቪቢ ስሪ የሚለውን እንዲሁም ቪቢ ኤንኤክስ ቱ ምናምን ይሰራላችኋል ማለት ነው። ይሄ አፕሊኬሽን ያኔ እናንተ በብር መጭናችሁ ለምትጠቀሙ እንዲሁም ፍሪ ይሰራል ማለት ነው። ማለት ነጻ ሸበካ ይሰራላችኋል ማለት ነው። በዚህ መልኩ ተጠቀሙበት። ነጻ ሸበካ ያኔ ፍሪ የሚለው ላይ አድርጋችሁ ነው የምትጠቀሙበት ማለት ነው። ያው ታውቁታላችሁ፣ እኔ ባልነግራችሁም እናንተ የምትፈልጉት መልኩን እና ስሙን ብቻ ነው። ሌላውን እናንተ ጨርሱት ማለት ነው። ይሄን ልላችሁ ነው የመጣሁት። አብዛኛው ቴሌግራም ላይ የላችሁም፣ አብዛኛው ያለው ዩቱብ ላይ ስለሆነ ዩቱብ ላይ ሼር ላድርግላችሁ ብዬ ነው ማለት ነው። የቴሌግራምን ሊንክ አስቀምጥላችኋለሁ ዲስክሪፕሽን እና ኮሜንት ላይ፣ እናንተ ቴሌግራም ላይ መቀላቀል ትችላላችሁ። ባይ ባይ።